Ya ne yapar neyle hayatta kalmıyorsun canım onun için? Ne yapmışsın onun için? Ben en kusuyu tutacak açı öyle. Şimdi bile şıkkını tutturamıyorum. Ana bebe tarantar. Şimdi ne yiyorsun sen? Işıklı gerken yuvar. Az kutu tan yeşi. ሰላም ሰላም እንዴት ናችሁ? ናውታ ቲዩብ ቻናል ቤተሰቦች ዛሬ በናውታ ቲዩብ ላይ ተከስተነው አቢኮ ባላለው ጓደኛው ነኝ ተቀጣጥረናል ከናውታ ጋራ ሷ ጓደኛዬ ነች በሚት ባላለች ያው ፕራንክ ልናረጋው ነው ያሰብነው እና በጣም ነው የሚያፍረው ከዚህ ጋር ብዙም ኮንታክት የለውም እና መንገድ ላይ የቆመ እንደሚያደክመን ሁሉ አሁን ደግሞ እዴስቲኔም በተራዬ አይናፋርነቱን ለመጠቀም ነው እናንተ ላጣቁት ይችላልናችሁና ያንን ለመጠቀም ነው እኔ ዋናው ታርጌት አላማይና አብራችሁ እስኪ ያለውን ሪአክሽን መታየው ነው አብራችሁ Oh my god. Nauta? Yeni ud. Indin na. Yeni fikir allalle. Amanno salam bale. Alle. Bisno? Indin na. Minno. Minno teshkor mamkinde? Amanno? Alakishim beza. Wayne YouTube lai no maqe. Na beta marnaqi nei demu. Emramanno? Tikatatenyalish. Yeni fikir demu juro atintasa. አረ ቆይ አረጋጋ ምንድነው እንዴ ማነጋ አይቻልም እንዴ ባይዘይ በካሜራ ብቻ ነው ማየው ነበርውና ያኔም ሸበላን አሁን ደሞ ባካቻይ በጣም ቆይ አይ አመሰግናለሁ ወንዶነ ተሽኮረመ ማለት ምንድነው አረ ነቃበል እንጂ እንዴ አይ እኔ በብዛት እንደዚህ ሰው ሚያቀኝ አይመስለኝም እንደዚህ የሰራሁት ስራ ያን ያህል ብዙ ፖፑላር የሆኑ ብዙም ስራዎች ስለሌሉ ለዚህ መንገል ላይ ሷ አግኝቶ እንደዚህ ይለኛል ብዬ አልገምትም እንዴ ፌመስነቱን ፈልጋችሁ ታላል እንዴ የምትሰሩት በዛው ልክ ደግሞ በሰራችሁት ልክ እኮ ነው እይታ መጣገኝ አንተ ላይ መስል ይችላል ግን እምናየውኛ ደግሞ መስሎን አይደል እንዴ ምን አደርጋለሁ ስላገኘው ግን እኔ በጣም ደስ ብሎኛል አመሰግናለሁ አራትሽ ቆርመ ፈታ ብላ እናግረኝ ምን ሆነ ነው ሁሌም እንዴ ነህ እንዴ በቃ አይ አንቺ በጣም ለየት አልሽ ማለት እስቲ በምን ወይ አይ እኔ እንደዚህ አጋጥሞኛ አይተንገብቱሻል እንደዚህ ነው ምናምን ብሎ ማለት ነው እኔ መጀመሪያ አንኩኛ ታድያለሁ ምን ሸበላ ነገር መስቲ እመነቴ ነው አረ አንቺ ምንሽ ምን ነው ችግር አለ አድናቂዎችን በእንደዚህ መንገድም ተስተናግደው አይ እኔ ብዙም አጋጥሞኛ ግን አንደኛ እዚህ ሀገር ውስጥ ሰው ብዙ ይከታተልኛል ብዬ አላስብም ሁለተኛ ነገር ደግሞ የሰራውትም ያን ያህል ብዙ ስራ አለ እንደዚህ አጋጥሞኝ ስለማይቀር ይሄው ዛሬ መጀመሪያ ሆናለሁ በጣም ነው ስራውን ወድም በጣም ነው ማደግ አሁን ደሞ ሳይ ጭራሽ አፈቀደኝ ምን በጣም ነው የተመቸኝ ምንድነው እንዴ አጣራም እንዴ አይ አመሰግናለሁ አይ እኔ እንደዚህ አጋጥሞኝ አያውቅም በቃ ዩቲዩብ ላይ ብቻ ነው የምትበረቱት እናንተ እንዴት አይሽ እንዴ እንዴ በዚህ ጋር የመጣሁኝ ነበር ሲጀመር አንተ መልክ እንዴ ይጠፋኛል እንዴ አይ ይሄ መናፈሻ ነው እንደዚህ ደበቅ ያለ ቦታ ምናምንም ተደበቅ እንዴ በጣም ተደበቀ ተደበቀ ይላ የትም ቤት አጠፋኝም የምር በጣም ነበርኩ ማለት ግን ስላገኘው በጣም ደስ ብሎኛል እንደዚህ ትከታተያለሽ እና እንዴ ምን ሶዶ ላይ ያሉ ፈርጦቻችን እኮ ናችሁ ምን አይተሻለ ምሳሌ ስታፋጣይ ማለት ነው መቼም ሳላቀ አልመጣ ነገራ አይ ገብቶኛል ግን ያው በጣም ምታደንቂን ከሆነ እስቲ የሆኑ ነገሮችን በይኝ እኔ አሁን እንደዚህ ትንሽ ለየት ስላልሽብኝ ነው በጣም ያገኝልን ገረ አጋጥሞኛል ገብቶሻል እኮ ይቀጥላል በጣም ስራችን ነው ሞድል በጣም ነው የምትመቸኝና ብዙ ማቸው ነገሮች አሉ የግድ ላንተ ዲቴል ማብራራት አለብኝ ይሄንን አይቻለሁ ምናምን እያልኩኝ ካስደሰተ እሱም ችግር የለውም ምን ደስ ነገር ነው ይመር ከዚህ ጋር ስታወራ ሁሌም እንዲህ ነው ባሪሽ እንዲህ ነው እንዴ እና አልተመቸህ አረ ተጋመል ምንድነው እንዴ በቃ ዩቲዩብ ካሜራ ላይ ብቻ ነው ዘለጥታ አዎ ያው ካሜራ ሰው ምናምን ብዙም ስለሌለ ያው ተለማምደሽም እንትን ብለሽ ነው የምታደርጊውና ብዙ
እንትን አይደለም ማለት አሁን ቲያትርና ፊልም እንዴት ይለያያል? ላይክ እኛም አሁን ለፊልም ነው ላይክ ተዘጋጅተሽበት የሆኑ አንዳንድ ነገሮችን ተለማምደሽ ነው እንትን የምትይው። ፕላስ ችግርም ካለ የሚፈልገው ነገር አይቀርም ለተመልካች ማለት ስከት ምናምን ነገር የሚባል ነገር አለ። ስለዚህ ስላልነኩም ስለተመቸኸኝም ነው አፈላልጌ ምን ብዬ መጣሁት አንተ በተረበክበት የደረስኩት እና ደግሞ እንተዋወቅና ከዛ አብረን እንሰራ እንችላለን ከተመቸው ማለት ነው። አንተ ግን ሳይ ምንም ከዚህ ጋር ብዙ እንትን አትመስለኝም። አረ ኖርማል ነው ግን እኮ እንዲህ ሳረግ ምናምን እንዲህ ምናምን ትለው ግን እንትና እሺ እንዳጋጣሚ ጓደኛዬ እሱን እየጠበኩት ነበር። ሶሪ ቆየዋ? አዎ ቆየ እኮ አንተ ነገሩ ብቻ ነው አይደል? ሰው እየጠበክ ነበር? አይ እንዳጋጣሚ እሷም እኔም የሆነ ቪዲዮ ላይ ምናምን ታውቀኛለች መሰለኝ። አዎ ዩቱብ አንተንም አውቃለሁ አዲስ ጀማሪ ነገር ነው መሰለኝ። ኧረ እባክሽ አይደል እንዴ? አይ እሱ ጀማሪ ነው። አይ ገርመሽኛል ግን እንደዚህ እኔ አጋጥሞኝ አያውቅም ለመጀመሪያ ጊዜ ነው እና አሁንም አውቃለሁ ምናምን ብለን ትቆያለሽ ትቆያለን አንዴ እስቲ ቆይ ትንሽ ላውራትና እደውልልሃለሁ። በዚህ አካባቢ ዝም ብለህ ያረካብቀኝና የሆነም ስራ አብረን እንሰራለን ምናምን እያለች ነው ጓደኛን ስለሰማሁብህ ይቅርታ። እሺ ምን ታስተፈክት ለምን ደም ቢያቆ ትንሽ እናወራ ብዬ ሶስት ጠብቅ ነበር አትልም እንዴ? ጉድ ቤት ሳደክም ሶስት ጠብቅ ነበር አትልም? አይ እኔ ታውቂያለሽ፣ አንደኛ እንትንሽም ኦፕን ሆነሽ መምጣትሽም ተመችቶኛል። ፕላስ ደግሞ አንዳንድ ሀሳቦች ነበሩኝ አብረን ብንሰራ ምናምን እንደዚህ የሆነ ከሴት ጋር ምናምን አብሮ ለመስራት ማስብ ነበር። እንደዚህ ኢንተረስትድ የሆነ ሰው ካለ ማለት ነው። ኦኬ። እና ሞር ለምን አላወራሽም ምናምን ብዬ እኮ ወይ በጣም ደስ ይለኛል የምር አጋጣሚዎች ተመቹኝ ማለት ነው። የምር ደስ ብሎኛል እንደዚህ አይተደንስ ጠይቆ ነው። አይ እንደዚህ እኔ ሰው ይከታተላል ብዬም አልገምትም። ፕላስም ደግሞ እንደዚህ ሰው ያቀኛልን ብዬ አላስብም። አንቺ ደግሞ በጣም እንደምትከታተይና እንደምትወጂኝ ምናምን ነው እየነገርሽኝ ያለሽ እና ለምን ጊዜ አልሰጥሽም ብዬ እኮ ደስተኛ ነኝ። በጣም ደስ ብሎኛል የምር። አዎ ጊዜ ወስደን ተጫወትን ብናወራ ጥሩ ነው። ነው ስለ ስራ ስለ ዩቲዩብ አንዳንድ ነገሮች ቀጣይ ስለምናደርጋቸው ነገሮች ማለት ነው። እንዲፈጣ ስትል ነው ደስ የሚልብ እንዴ? እንዲህ ምናምን ከምትል ስናወራ አይ እኔ መጀመሪያ ግራ አጋባሽ ስልሽ እኔ እንደዚህ አመጣጥሽ ሊፈታ ብለሽ ምናምን ምናምን ነውና ይከብዳል። ገብቶሻል? ማላውቀው ሰውን በአንዴ እንደ ሰውየው አመጣጥ ሪፔል ማድረግ ይከብዳል። እኔ ስራ ላይ በጣም ፈታ ብለሽ ስትሰራ ስለማይ ነው በዛ ወይ ነው የመጣው። አዎ በእርግጥ አው ልክ ነሽ። የሆነ የሚያይሽ ሰው ምናምን ነገር ሁሌ ስለሚከታተል አንቺ የሚያቅሽ ይመስልሻል። እኛ ደግሞ ያው ስራችንን መስጠት ብቻ ነው እንጂ ማን ላይክ አደረገ ቢያንስ አንዳንድ ኮመንት የሚያደርጉ ሰዎችን ነው የምናውቃቸውም ከሆኑ እንጂ የምናውቀው እከላይ አይቶናል እከላይ አላየንም የሚለውን ነገር ብዙም ኮንሲደር አናደርግም። እና መጀመሪያ እኔ ለዛ ነበረ ትንሽ እንትን ያልኩት፣ ግን እኔ እንደዚህ ኦፕን ሆኖ የምትመጣ አይነት ሴት በጣም የምትመቸኝ ማለት ነው። አይ አልፈጠንኩም እንዴ? ይሄ አልፈጠንኩም። በጣም እኮ ነው የሚወደድ ሰዎች ነው ያሉት። መንገድ ላይ ያስቆምት የምታረጋቸው ነገሮች ነው ገጥሞ ወይም ቢሆን ደስ ይለኝ ነበር። አይ አልተለመደም ብዙ ጊዜ እኛ ጋር ማለት ነው እንደዚህ አይነት ነገሮች። ያው ሰላም አውቃለሁ ምናምን ነው እንጂ እንደዚህ በጣም ክሎዝ ሆኖ አንቺ ያው ትንሽ ደፈርም ብለሽ ኦፕን ሆነሽ ነው የመጣሽው እና ትንሽ ግራም ስላገባኝ
እንዳንቺ አይነት ኦፕን ሰዎችን ሳገኝ ምናምን ፍሪሊ በቃ በደንብ እንጂ ያረጋለሁ በደንብ ጫወታለሁ ምናምንና ተመቸኛል አንቺ ኦፕን ሆነሽ በመምጣትሽ ማለት ነው። I'm going to go to the house. እንደዚህ የመጀመሪያ ነው አዳቆ እንደዚህ አይ ኦፕን ሆና ምንም ምትመጣ ሴት ልጅ አጋጥሞኝ አጣጥሞኝ የመጀመሪያ ነው ከታበለ የሆነ ሙድ ምናምን እንደ ነው እጥፋ አይ የሆነ ስልሽ እንደዚህ አጋጥሞኝ አጣጥሞኝ ሰው እንደዚህ አደንቃለሁ ምናምን በሚል ሙድ አደ እንትን ብሎኝ አጣጥሞኝ ግን እኔ አንቺ ተመችተሽኛል ኦፕን ሆኖ የሚወጣ ሰው ምናምን ምን ተመችተኛል እንዴ ሳምሽ ምቀ እ ሳምሽ ምን ማለት ነው ምን ትግራለህ? አሁን መጀመሪያ በኪስ ቼክ አርገነው አንተ ካንተ ጋር ምታሰጥፉ ስራ ለማሰራት አይ እንደዛ አይደለም አንቺ ምንድነው ጀስት መጀመሪያ ላይ እኮ አሪፍ ነበር አቀራረብሽ ምናምን በጥሩ ሙድ አይደለ የመጣሽ ነበር እኮ በጥሩ ሙድ ነው የመጣሁት ላደንቅ ነው የመጣሁት ስለምትመቸኝ ነው እና አቋሙ ላይ ስለሚያሸፍደኝ ነው ልረዳሽ ታዲያ እና ምንድነው ፈለክሽ ታዲያ እኔኮ ልረዳሽ እየሞከርኩ እኮ ነው ያለሁት አይደል አሃ በዛው ነው የተረዳኸኝ አንተ ስለ በመሳሳም ምናምን ሳይሆን አይ መጀመሪያ ልቀቀኝና ማለት ነው ያወራው አይደል እንዴ ትክክለኛ አይ ከምን አንግል ነው እንደዛ ልትል ይቻልከው ለኔ ስለ ሁሉም መንገድ ላይ የሚያደንቅ ደሞ ለምሽ በቃ አሁን ተረጋጊ አንቺ ነው ነሽ እኔኮ የምሬን ነው እዳለው ስራና ያለው ምናምን ስላልሽ ነው እንጂ እኔ እንደውም አልጠበቅኩም እንዲህ ያጋጥሞኝ አያውቅም ግን እኔ አንቺ እሱንም አደጋግመ ነገርከኝ ግን በአንዴ ልሳምሽ የሚያስብል ነገር አሁን ምን ተገኘ እኮ ነው ጥያቄ ልሳምሽ ምን ችግር አለው አብረን ብንሆን አብረን ሰው የለም አካባቢውን እንደምታያሪፍ ነው ሪሊ አቀልድ ምን ችግር አለው ጓደኞች እንድንሆን እንተዋወቅ ለማለት እኮ ነው ሌላ ነገር እንተከብያለሽ እንዴ አንቺ ምን ተዋወቀው አረ ታካብጃለሽ አንተ ጤናማ ነገር ምን ችግር አለው ወይኔ ፈጣሪው እንደዚህ ተሰሰም እንዴ አለ የምርሽ ነው አንቺ እንዴ ምን ሆነ ነው አረ ወደዛ በል ወናቱ ሰክራለህ እንዴ አንተ አይ አድናቂዎችንም ሁሉ እንደዚህ ነው ከናግረው ይርጋባ ቁጭ ቁጭ እሺ እናወራ በቃ ትችዋለሽ አይ በጣም አራም ይደብር ምን ያለ ሲጀመር እንደዚህ አይነት ሰው መሆኑን አላወኩም ነበር እንደ ፌስ ነው ምን ሆነሽ ተረጋግኝ ተለወጭ ቅድም ምን እያልሽኝ ነበር እሺ ቀጥል ነው ምን እያልሽኝ ነበር አንቺ ተቀልዳችሁ አንዱ ነው ኦ አይደለም ቀድም አደንቀሃለሁ ምናምን ምናምን ስትኛል ነበር እኔ ለጠጋብ ይወድስ እንጂ ምን ሆነሽ ነው ይሄው እሺ ምን ሆነሽ ነው አንቺ እኔ እኮ ሴቶች አውቃቸዋለሁ ዝም ብለሽ እኮ ነው ትስክረም አረ በፈጠረ አንተ ልጅ ምን እየሆንክ ነው ያማል እንዴ አረ ወደዛ በል በእናትህ እንዴ ጤናም አይደለ ተረጋጊ ምን ችግር አለ ምን አረሽ እሺ ወደዛ ትደቅ እኔ የምቼኝ እንደዚህ አይነት ነገር እኔ አድናቂ ነኝ አልኩ እንጂ እኮ ልስም ምናምን አይደለም የመጣሁት ወይንም እንደዚህ አውርደህ እንድታየኝ አይደለም እሺ አትንካኝ ተረጋግጭ ያንቺ አልቀመጥም ምንድነው ምን ይሆንክ ነው ያለው ሲጀምር እንደዛ ይበልጣይ ነው ሰው ተሰናግሏል እሺ ነው ያለው ለማንኛውም አድናቆት ልገልጽ ነበር የመጣሁት እና አድናቂ ስለሆንክ ብቻ ልስሜን ትፈልጋለህ እንዴ ሻት ተጠጋኝ እንዴ ያትና ልጅ ምን ችግር አለ እኮ ምንም አላልኩሽም እኮ አንቺ እኮ አይ ከምን አንግል አስበኸኝ ነው ከምን አንግል አስበኸኝ ነው እኔማ አድናቂ ነኝ አልኩት ሁሉ ነገር ይመቸኛል ነው ያልኩት እኮ አንተ ከምን አንግል ነው ታስበኝ እንጠጣ ምናምን ሌላ የቀረ ነገር የለም ግን እንድንታወቅ እኮ ነው አንቺ እሺ ተረጋግሽ እሺ ልቀቀኝ እንደዚህ አርገለ እንዴ እንዴ ነው ሁሉንም ሰው ተናገረ አረ አይደለም እኔ አንቺ ስለተመቸሽ ልድረጋሽ እሺ ልቀቀኝ አትጎትተኝ እሺ ልቀቀኝ እንዴ እብድና እንዴ ሄደ እዛ አረ ተረጋጊ እሺ ዞር በል ልቀቀኝ እጄን እጄ ልቀቀኝ ልስጥህ ትለብሰዋለህ እሺ ልቀቀኝ ተረጋጊ አንቺ እሺ እንዴ እንዴ ነው ሰው የምትንቀው? እሺ ልቀቀኝ። ልቀቀኝ ወይኔ! አረ ተረጋጊ። አታበሳጨኝ በቃ ልቀቀኝ።
ያብርሳ ገርበል ያማል እንዴ ለቀኝ ይርሳ ተረጋጊ ፍራንክ ነው ተረጋጊ ፍራንክ የምን ፍራንክ ነው ፍራንክ ነው እሺ የምን ፍራንክ ነው ይርሳ ተረጋጊ እንዴ ወይ ነው ለቀኝ ይርሳ ለቀኝ ላይ አሽከረም ባለው ምን አት ተይከረም ባለው አራት ፍራንክ ረጋ ታረጋሽ ብራ ነው መጣኝ የምን ፍራንክ ነው ያማ እና ምን ላይ ምን እንደሆነ በቃ ተገኘሽ ወይ እኔ ወይ ምን አሽ ይገኝ አትቀረጸኝ አንተ ነው ረጋ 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 በእናት ካሜራውን አጥፋ አንተ ደግሞ ነይ አለ ተሽከረም ማለት አረ ነገ ያረለሽ እንዴ ከፊኛ አለ ቶርበል አጠለታ ነው ያለው ፍራንክ ፍራንክ ሁለት ይበር ፍራንክ አይደረግም እንግዲህ በቪዲዮ ዘና እንዳላችሁ ተስፋ አለኝ እንግዲህ ያው ልታሽኮረም መኛ በሷ ቤት ሄና እኔ ልታሸማቀቅ ነበር የመጣችው ታገኝታለሽ ታገኝታለሽ በቃ እንዴ አንቺ ምን ይገርማል በእምነታችን እንግዲህ አድራቂ አድራቂ ናት አስሚኝም ዘረፍ ፈጂሽ እንግዲህ እኔና ቢኮ አይዲያ ተሳክቷል ተሳክቷል በሌላ ቪዲዮ እስከምንገናኝ ድረስ ቻናላችንን ላይክ ሰብስክራይብ ያደርጋችሁ አሪፍ አሪፍ የፍራንክና የመንገለ ጥያቄዎችን ይዘንላችሁን መጣለን ናሁታ ቲዩብ